በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን በጥር 22 የሚነበብ የሚጸለይ በብርሃን ላይ የተሾመ ሊቀ መላእክቱ የቅዱስ ዑራኤል ድርሳን ይህ ነው። የቅዱስ ዑራኤል ረድኤት በረከት ከመላ ዘፍጥረት አገራችን ትብር ቅዱስ ቤተ ክርስቲያናችን ጋር ይሁን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም እናምናለን። አሜን። ኃይለ ረድኤቱ ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ኢትዮጵያ ከቅዱስ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ጋር ይሁንና በጥር 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ዳግመኛም እኔ አባ ሕርያቆስ የዚህን መጽሐፍ ነገር ለኢትዮጵያ ሰዎች ገልጬ አምላካቸውና ጌታችን ኢየሱስ ክርስቶስ እንዲያመሰግኑትና የመላእክትን አለቃ የቅዱስ ዑራኤልን ልዕልናና የክብሩን ዜና እንዲያውቁ ከተናገርኩ በኋላ ወደ ኢየሩሳሌም ተመለስኩ። ያን ጊዜ ቦታዎቿንና ገዳሞቿን ተራሮቿን አድባራቷንም ሁሉ ጎበኝ ዘንድ የሕሊና መንፈስ አነሳሳይ። የዚህንም ነገር ፈጣሪ ይገልጽልኝ ዘንድ 40 ቀን ጾምኩ። የጾሙን ወራት በተፈጸመ ጊዜ መልአኩ ቅዱስ ዑራኤል ከእመቤታችን ከድንግል ማርያም ተልኮ ከእኔ ጋር ከሚኖሩ ከቅዱሳን መነኮሳት እንደ አንዱ ተመስሎ ወደ እኔ መጣ። ክቡር የምትሆን አባት ሆይ ሰላም ለአንተ ይሁን። እነሆ እመቤታችን ድንግል ማርያም ወደ አንተ ልካኛለች። ጻድቅ የሚሆን የንጉሥ ልጅ አባ ሚካኤል መንግስቱን የተወና የዚህን ዓለም ፍቅር የናቀ ከኢትዮጵያ ተመልሶ የመነኮሳት አለቃ የሚሆን ወደ አባ ጳቁሚስ ገዳም ወደ አባ ቴዎፍሎስ ዘንድ ምንኩስና ለመቀበል መጥቷልና የምነግርህን ስማኝ። አባ ቴዎድሮስ ከዚህ ከኃላፊው ዓለም የሚያርፍበት ጊዜ ስለደረሰ ወደማያልፈው እውነተኛው ዓለም ሊሸኘውና የምንኩስናን በረከት ከእሱ ይቀበል ዘንድ እሱም ወደፊት በመላ ኢትዮጵያ የመነኮሳት አባት ይሆን ዘንድ መጥቷልና ስማኝ። አሁንም ይህ አባ ሚካኤል የወንጌላዊ የዮሐንስ ደቀ መዝሙር የአብሮኮሮስ መጽሐፍ ከእሱ ዘንድ አለና ከእሱ ጋር ወደ ኢትዮጵያ ዳግም ትሄዳለህ። ለኢትዮጵያ ሰዎች የዚህን የአብሮኮሮስን መጽሐፍ ነገር ታስተምራለህ። እንዲሁም ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰውን ደም በመላ የኢትዮጵያ አውራጃዎች ሁሉ እንደረጨ ትናገራለህ። አንተ ራስ ጽፈ ለቁስጥንጥንያ ሰዎችና ለገበዛ አክሱም እንደተናገርህ እንደሰማህም በዚህም በኢትዮጵያ ምድር ሁሉ ትደሰትበታለህ። የዚያን አገር ሰዎች ከተወዳጅ ልጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አስራት እንደተቀበለቻቸውን ትነግራቸዋለህ። ይህንንም ነገር ተናግሮ ከኔ ተሰወረ። ያን ጊዜ ጸሎቴ በእግዚአብሔር ፊት እንደደረሰና መልአኩንም ወደ እኔ እንደላከ አወቅኩ። ከዚህ በኋላ አረጋዊ የተባለ ጻድቁ አባ ዘሚካኤልን ከአባ ጳቁሚስ ገዳም ሄጄ አገኘሁት። በተገናኘን ጊዜ ሰላም ተሰጠሁትና አባት ሆይ ከማን ወገን ነህ? ስምህስ ማን ይባላል አለኝ። ከዚህ በኋላ እኔ በቁስጥንጥንያ አውራጃ የምትገኝ በብህንሳ ሀገር ውስጥ ነኝ ስል መለስሁለት። ስሜም ሕርያቆስ ይባላል አልኩት። ከጥንት ጀምሮ በመልካም ስራ የጸና በመሆንህንና የደግነትህንም ዜና የሰማው ቅዳሴዋንም የደረስ የእመቤታችን ወዳጅ ሕርያቆስ የምትባል አንተ ነህን ሲል ጠየቀኝ። በዚህችም ዕለት ወደ እኔ መምጣትና ወደ ኢትዮጵያ የመሄድህንም ዜና በዛሬቱ ዕለት የእግዚአብሔር መልአክ ዑራኤል ነግሮኛል። ይህንንም ብሎ ወደ እኔ ቀረበና መንፈሳዊ የሆነ ሰላምታ ሰጠኝ። ዳግመኛ በልስኪ ታገስ፣ ገና ወደ ኢትዮጵያ አብረን እንሄዳለን አለኝ። ወደ ኢትዮጵያ የምትሄደው በሰው ፍቃድ ያለመሆኑን የእግዚአብሔር መልአክ ነግሮኛል። ወደ እኔም የመጣኸው በእግዚአብሔር ፍቃድ ነውና፣ ነገር ግን የአባ ቴዎድሮስን የጸጋውን በረከት እስክትቀበል ድረስ ጥቂት ቀን እንቆይ አለኝ። ከዚያም አባ ቴዎድሮስ ካለበት ዘንድ ከእሱ ጋር አስገባኝና የአባ ቴዎድሮስን የምንኩስናውን በረከት ተቀበልኩ። ከትንሽ ቀንም በኋላ አባ ቴዎድሮስ ከዚህ ከኃላፊው ዓለም አረፈና ወደማያልፍ ወደ መንግሥተ ሰማያት በሰላም ገባ። አባ ቴዎድሮስ ከሞተ በኋላ በ45ኛው ዕለት ለመሄድ ተዘጋጅተን ተነሳን። ቅዱሳን ወንድሞችም እያለቀሱ ሸኙን። አባ አረጋዊን አባትህ አባ ቴዎድሮስ ሳይኖር አገርህን ትተህ ወዴት ትሄዳለህ አሉት። ቸር ጠባቂ አባ ቴዎድሮስ ሳይኖር በበረሃ ውስጥ በክፎች ሰዎች መካከል ጓደኞችን እንደ በጎች ለተኩላ በትናቸው ወዴት ትሄዳለህ አሉት። አባ አረጋዊም እነዚያን ቅዱሳን ባያቸው ጊዜ ወደ ኢትዮጵያ የሚሄደው በራሴ ፍቃድ አይደለም፣ እናንተው ከአባ ቴዎድሮስ አንደበት እንደሰማችሁትና ትንቢትም እንደተነገረ በፈጣሪያችን ፍቃድ ነው እንጂ እሱ በረፍቱ ጊዜ ወደ ኢትዮጵያ ሂድ፣ ክፍል በእርሷ ናት ብሎ አዞኛልና ብዙዎች የሚያምኑ የተመረጡ ቅዱሳኖች ወደ አንተ ይመጣሉና በመንፈስ ቅዱስ አባት ስለምትሆናቸው የዚያችን አገር ሰዎች አመንኩስ ብሎኛል። ስለዚህ ያለ ፈቃዴ ከእናንተ እለያለሁ አላቸው። አባ አረጋዊ ከአባ ጳቁሚስ ገዳም መነኮሳት ጋር ይህን ሲነጋገር
ከወደ ምስራቅ ትንሽ ደመና ስትመጣ አየንና ወዲያውኑ ንጹሕ ዝናብ ዘነበ። በዚያችም ደመና የሰማይ መላእክት ከመነኮሳቱ መካከል ነጥቀው ከአቡነ አረጋዊ ጋር በሶስት ቀን ስምንቱን ጓደኛሞች ካሉበት አክሱም አደረሱ። እነሱም አባ ጰንጠሌዎን፣ አባ ከሪማ፣ አባ ጉባን፣ አባ ጽህማ፣ አባ ሊማታ፣ አባ ሊቀሩስ፣ አባ አሊፍ እና አባ አፍጼ ከኢትዮጵያም ሰዎች ከሰባቱ ቅዱሳን ተማሪዎቻቸው ጋር ያን ጊዜ ከነዚህ ቅዱሳን ጋር ተገናኘንና በመንፈሳዊ ሰላምታ ተለዋወጠን። አባ አረጋዊው ሁኔታውን ሁሉ ነገራቸውና ስለዚህ ነገር ተደስተው የምስጋና ባለቤት የሆነ እግዚአብሔርን አመሰገኑት። ከእነርሱም ጋር ከቆየው በኋላ የኢትዮጵያን አውራጃዎች ሁሉ ከእነርሱ ጋር ጎበኘው። ከዕለታት በአንድ ቀን ማለት በህዳር 18 ቀን ከዘጠኙ ቅዱሳን ቤት አጠገብ ተቀምጬ ሳለሁ እርስ በርሳቸው የጾምን የበዓል ዕለት ደረሰ፣ እንዴት እናደርጋለን? በዚች ሀገር ጥምቀተ ክርስትና ሐዲስ ስርዓት የለ ወይም የቁርባን ምስጢር አልደረሳትም እያሉ ሲጨነቁ ሰማኋቸው። የጌታችን የኢየሱስ ክርስቶስ ሥጋ ወደ ወዴት እንቀበላለን? እኒህም የጽዮን ካህናት ከኦሪት ስርዓት መስዋዕት በቀር ይህንን አያውቁም። ለቁርባን ስራ የሚሆን መሶበ ወርቅና ማዕጠንት ጥምና እንዲሰጠን እንለምነው ዘንድ ወደ ሊቀ ካህናቱ ወደ እንበረም ክቡር እንግዳ ከሚሆን ከኤጲስቆጶሱ ከአባ ሕርያቆስ ጋር አብረን እንሂድ ተባባሉ። ይህንንም ተናግረው ጠሩኝና ወደ ሊቀ ካህናት ወደ እንበረምና ወደ ወንድሞቹ ወደ ሌዋውያን ሄድን። በይሁዳ ንጉሥ በሰለሞን ልጅ ዘመን ከኢየሩሳሌም ከወጡት ከጽዮን ካህናት የተማረው የእስራኤል የኦሪታቸውን ትምህርት ሲያስተምር አገኘ ነው። ያን ጊዜ ከመቀመጫው ተነስቶ በደስታ ተቀበለንና እሱ ካለበት ከእሱ ጋር በመልካም ቦታ አስቀመጠን። ለእግዚአብሔርም ብሎ ሰውን ይወዳልና አባቱ በሞተ ጊዜ በእንበረም ቤት ውስጥ ያደገና አባቱም እሱ ቤት ስለተወው ፍሬምናጦስ የእንበረምን ሀገር ቋንቋ በማያውቁ ፍሬምናጦስ ከቤቱ አስጠራው። የፍሬምናጦስ አባት ከመሞቱ አስቀድሞ ሊቀ ካህናት እንበረም ሆይ፣ እኔ ከኢየሩሳሌም ሰዎች ሲሆን ወደ ሀገርህ በእንግድነት የመጣሁ ነኝ። ከፈጣሪያችን በታች ያላንተ ዘመድ ወገን የሌለኝ ነኝና የልጄን ነገር አደራልሃለሁ አለው። ያኔ ጊዜ ሞቴ ደርሷልና ልጄ ስለ እግዚአብሔር ብለህ አባት ትሆነው ዘንድ ዓለምን ሁሉ በፈጠረ አምላክ አማጽንሃለሁ። ከቤተሰብ እንደ አንድ ልጅ አድርገህ በመልካም አስተዳደግ አሳድጎ ብሩካን የሆኑ የአምላካችን ካህናት አባቶቻችንም ወይም የሌዋውያን ሕግ አስተምረው። ይህን ተናግሮ የፍሬምናጦስ አባት ሞተ። እንበረምን በመልካም አስተዳደግ እያሳደገ የሀገሩን ቋንቋና የግዕዝን መጽሐፍ አስተማረው። ፍሬምናጦስ የዘጠኙን ቅዱሳን የሀገራችን ቋንቋ ያውቅ ነበርና እኔንም በአባቱ ሀገር ከስጋ ወንድሞቹ ጋር በኢየሩሳሌም ሳለ ያውቀኛል። ስለዚህ በየሀገራችን ቋንቋ እየተረጎመ ያነጋግረን ዘንድ ፍሬምናጦስን ጠራው። ያን ጊዜ ሊቀ ካህናት እንበረም ወደ እሱ የመጣሁበትን ነገር በፍሬምናጦስ አስተርጓሚነት የፈቀድኩትን ነገር እንዲያደርግልኝ ጠየቀኝ። ዘጠኙ ቅዱሳንም አስቀድሞ እንደተናገሩት ከሀገር የመጣንበት ጉዳያችን ወይም ሀሳባችን ሁሉ ስለ ቁርባን ስራ መሆኑን ነገሩት። ከዚህ በኋላ የሀገራችንን ቋንቋ የሚያውቅ አንድ ሰው መጥቶ በሰላም ሰላም አለን። እንበረምንም ሰላም አለውና ከኛ ጋር ተቀመጠ። ያን ጊዜ እንበረም ሰውየውን የእነዚህ የዘጠኙ ቅዱሳንን የእንግዳውን የአባ ሕርያቆስን የሀገራችን ቋንቋ ታውቃለህና በየቋንቋችን አነጋግረን አለው። እኔ እንበረም የአባቶች የሌዋውያን ካህናት ወገኖች የይሁዳና የእስራኤል ነቢያት የጌታችንን መምጣት ትንቢት እንደተናገሩ አምናለሁ። እነሆ አሁንም ከሰማይ ወደዚህ ዓለም መጥቶ ኢሳያስ እንደተናገረ ከዳዊት ዘር ከሐናና ከኢያቄም ከቅድስት ድንግል ማርያም በስጋ መወለዱ ዛሬ ሰማሁ። ከእሴይ ስር ግንድ በትር ትወጣለች፣ ከእሷም ለእስራኤል መድኃኒታቸው የሚሆን አበባ ያብባል ሲል ኢሳያስ የተናገረውን ምንም አውቃለሁ አለ። ይህንንም የሕፃኑ የፍሬምናጦስ አባት የአምላካችን በቤተልሔም መወለዱን ደግሞም ተሰቅሎ መሞቱን ሞቶም መነሳቱ በመነሳቱ ሙታንን እንዳዳናቸው ነግሮኛል። ፍሬምናጦስም ይህን ሁሉ ነግሮኛል። ነገር ግን ያጠምቀን ዘንድ መምህር ሐዋርያ ወደኛ አልተላከልንም። ነገር ግን የአባቶቻችን ስርዓትና እንዲሁም ሕግ ከጽዮን የእግዚአብሔርንም ቃል ከኢየሩሳሌም ይወጣል ተብሎ የተነገረው ትንቢት ይሻርብናል በማለት እስከ ዛሬ ድረስ ፈርቼ እኖራለሁ። ከዚህ ሁሉ አስቀድሞ ሐዋርያው ፊልጶስ በአፍራቂያ ሀገር መልአኩ ዑራኤል ከእሱ ጋር ሆኖ በባህር ላይ ድንቅ ታምርን በመስራት በጌታችን ስም እንዳጠመቀው የሕንደኬዋ ንግሥት ጃንደረባ ነግሮኛል። ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን መወለዱን ከሁላችንም ሰማሙ። ከቅድስት ድንግል ማርያም
ጌታችን ኢየሱስ ክርስቶስ መወለዱን ከሁላችሁም ሰማሁ። ነገር ግን እናንተም በጌታችን በኢየሱስ ክርስቶስ እግዚአብሔር ፍቃድ ወደ እኔ የመጣችሁ የክርስቶስ ሐዋርያቶች ሕግና ስርዓት የሚሆን የቁርባንን መቀበል ስርዓት ለምኑ ዘንድ ነው። ከእናንተ ጋር ተመካክረን ከጌታችን ከኢየሱስ ክርስቶስ ከሐዋርያቶች ለስልጣነ ክህነት ስራ የፈቀደውን ያመጣልን ዘንድ ሕፃኑ ፍርምናጦስን ወደ ሊቀነ ጳጳሳቱ ወደ አባ አትናቴዎስ እንላከው አለ። ከጌታችን ከኢየሱስ ክርስቶስ ከመጽሐፉ ቃል ትእዛዝ ለእኛ ጳጳስ የሆነን ዘንድ የሚገባው ከእስክንድርያ ሀገር ነው የሚል ሰምቻለሁና ከኢየሩሳሌም ወደ እኛ የሚመጡ ነጋዴዎችም ከሀገራችን ከኢትዮጵያም ኢትዮጵያዊ የሆነ ሰው ጵጵስናን እንዳይሾም ሃይማኖቱ የቀና በንጉሥ ቆስጠንጢኖስ ዘመን የተሰበሰቡ ሃይማኖቶቹ የቀና 318 ሊቃውን ታዘውናል ሲሉ ነግረውናል። ይህንን ነገር ከእንበረም አንደበት በሰማን ጊዜ የእግዚአብሔር የፈጠራችን የስራውን ተአምርና ጥበብ አደነቅን። ከዚህ በኋላ አባ ጰንጠሌዎን እኛ ሳንነግርህ አንተ የጌታችን የኢየሱስ ክርስቶስ ሐዋርያቶች የሚሆን የአባቶቻችን ስርዓትና ለእኛ ለክርስቶሳውያን ያዘዙልን ሃይማኖቶች የቀን 318 ሊቃውንት ሕግ አስቀድመ ነገርከን አለው። አሁንም አንተ እንዳልከው ይሁን። እኔም ከእሱ ጋር ወደ እስክንድርያ ሊቀ ጳጳሳት ወደ አትናቴዎስ አብር ይሄዳለሁ። ሕፃኑ ፍሬምናጦስ ስልጣነ መለኮትን ከሱ ተቀብሎ የመንፈስ አባት የሆነን ዘንድ እስከ ዘላለሙ ክብርና ምስጋና ለሱ ለተገበው አምላካችን ሀገሩ የምትሆን የዚች የአክሱም ሰው የዚህን ነገር ራእይን አይቷልና እኔም የዚህን ሕፃን ነገር እስካሁን ድረስ ገልጬ ነግሬያችኋለሁ። እናንተም ከእግዚአብሔር ዘንድ ይገልጥላችኋል አላቸው። ከሶስት ቀን በኋላ ታቦተ ጽዮን የምትከብርበት በዓል ስለነበረ የኢትዮጵያ ሰዎች በኦሪቱ ሕግ ታቦተ ጽዮን ይሳለሙ ዘንድ ተሰበሰቡ። እኛም በኅዳር 22 ቀን ቅዱስ ዑራኤል ለእዝራ ጽዋ ልቦና ያጠጣበት የበዓሉ ቀን ስለሆነ የቅዱስ ወንጌልን ትምህርትን ስናስተምራቸው ዋለ ነው። በዚህ ዕለት አባ ጰንጠሌዎን እና ይኸው ሕፃን ፍሬምናጦስ ለመሄድ ተነሱና በሊቀ ጳጳሳቱ ገጸ በረከት ለእነሱም ለስንቃቸው ብዙ ወርቅ ሰጣቸው። እኔ ግን እነሱ እስኪመለሱ ድረስ ከስምንቱ ቅዱሳኖች ጋር ቆየው። ከታቦተ ጽዮን ዘንድ ተቀምጬ ሳለው በዚያችው ሌሊት እንቅልፍ ያዘኝና በንዋም ላይ ሳለው ቅዱስ ዑራኤል መጥቶ የመሄዳቸው ነገር መልካም መንገድ መሆኑን ነገረኝ። ያን ጊዜ ወዲያው በደስታ ከእንቅልፍ ፈጥኜ ነቃሁ። እንበረምም ወደ እኔ መጥቶ ያየውን ራእይ ነገረኝ። ቅዱስ ዑራኤል ባንድ ሌሊት የዚህን ነገር ያሳየን በመሆኑ የእሱም ራእይ ከኔ ራእይ ጋር አንድ ሆነ። ከዚህ በኋላ ይህ ዑራኤል መልአክ ታኅሳስ 18 ቀን በነፋስ ደመና የባህሩን መርከብ ጭኖ የእስክንድርያ እስኪደርስ ድረስ ከሊቀ ጳጳሳቱ ዘንድ መልካም ጎዳና እየበራ ፍጥኖ አደረሳቸው። አባ ፍሬምናጦስም ታኅሳስ 25 ቀን የጵጵስናውን ስልጣን ተቀበለ። ታኅሳስ 29 ቀን በሰማይና በምድር መካከል ታላቅ የብርሃን አምድ እንደምሰሶ ቆሞ ወይም ተተክሎ በዚያች ዕለት በመንፈቀ ሌሊት ታየ። በማግስቱ ሁለት ወንድማማቾች ነገስታት አብርሃና ጽብሃ ወደ ደብረ ጽዮንና እኛም ወዳለንበት ወደ ዘጠኝ ቅዱሳን ቦታ መጡ። ዛሬ በዚህ ቦታ ያየነው ብርሃን ምንድን ነው ብዬ አባ አረጋዊ ጠየቅኩት። ያን ጊዜ አባ አረጋዊ የዚህን ብርሃን ሁኔታ ምን እንደሆነ እንጂ አላወቅኩም፣ የሚሆነውን ሁሉ አምላካችን ያውቃል አለ። አንደኛው ንጉሥ አብርሃ ዛሬ ሌሊት በህልሜ አባ ጰንጠሌዎንና ፍሬምናጦስ በእስክንድርያና በዙሪያ ባለው ባህር ላይ ወደ እኛ ሲመጡ መርከብ ተሰብሮ አየሁት አለ። ነገር ግን አንድ ሰው ከሰው መልክ ይልቅ መልኩ እጅግ የሚያምር በትከሻው ላይ እንደ እርግብ ብዙዎች ክንፎች አሉት እየመራቸው ሲሄድ የተሰበረውን መርከብ ከባህሯ መስጠጠም አድኖ መርከቧን ወደ እኛ እየሳበ ከመርከቡ ውስጥ ወደ የብሱ ሲያደርሳቸው አየሁ። ያን ጊዜ ከእንቅልፍ የነቃውና የብርሃን ምሰሶ ቁሞ ስላየሁ ይህንን ህልሜን ልነግርህ ወደ አንተ መጥቻለሁ አለ። ሁለተኛውም ንጉሥ አጽብሃ እኔም ወደ ወንድሜ እንደ አብርሃ በህልሜ የልብሱንና የቅላቱ ውበት እንደ በለስ አበባ ያጌጠ መልኩ ውበት ቀይ ሆኖ የሰውን የመሰለ ነጭ እርግብ ከሰማይ መጥቶ ወደ ባህር ወረደና የባህሩ ማዕበል ገስጾ አባ ጰንጠሌዎንና አባ ፍሬምናጦስ የተሳፈሩበት መርከብ አጽንቶ ወይም ጸጥ አድርጎ ወደ ሀገራችን ወደ ኢትዮጵያ ባለው የባህር ወደብ ሲያደርሳቸው አየው አለ። አባት ሆይ ይህ ከወንድሜ ጋር ያየሁት የህልማችሁ ትርጓሜ ምንድን ነው አለ። ከዚህ በኋላ ያን ጊዜ አባ አረጋዊ አሁንስ የብርሃኑን መታየትን የህልማችሁን ትርጉም አወቅሁት አላቸው። የዚህም ትርጉም ጌታችን ኢየሱስ ክርስቶስ በዚህች ዕለት ታኅሳስ 29 ቀን ከእመቤታችን ከቅድስት ድንግል ማርያም የተወለደባት በመሆኑ ስለዚህ በሀገራችሁ በኢትዮጵያ ላይ ብርሃን ታየ አላቸው። እነሆ ዛሬ በሀገራችሁ በኢትዮጵያ
በእውነተኛው ብርሃን አካላዊ ቃል በስጋ ከመቤታችን ከቅድስት ድንግል ማርያም መወለድ ተሰበከ ወይም ተነገረ። የኃጢአትን ጨለማ ያስወገደ ይህ ከቅድስት ድንግል ማርያም የተወለደው ብርሃን ፈጣሪያችን ጌታችን ኢየሱስ ክርስቶስ ነው። ዛሬ አባ ጰንጠሌዎንና ፍሬምናጦስ በደስታ የሚመጡ ይመስለኛል። የብርሃን አምድ ወይም የምሰሶ ከርግቡ ጋር የክርስቶስ የብርሃን ምልክተኛ ነው። የወንድሞቻችን ከእስክንድርያ ሀገር በጤና በሰላም ይመለሳሉ። ስለ ህልማችሁ እውነት እንደሆነ እነሱ በመጡ ጊዜ እንጠይቃቸዋለን አላቸው። ከዚህ በኋላ አባ ጰንጠሌዎንና ፍሬምናጦስ በሁለተኛ ወራቸው ታኅሳስ 30 ቀን ከእስክንድርያ ተነስተው ወደ አክሱም መጡ። የኢትዮጵያ ሰዎችም ከነዚህ ከሁለቱ ነገስታት ጋር ተቀብለዋቸው በእንበረምን ቤት አደሩ። እኛም ዘጠኞቻችን ከሁለቱ ነገስታት ጋር ከሁለት ወር በኋላ በሰላም ፈጥነው የመምጣታቸው ዜና እንጠይቃቸው ዘንድ ገባን። ከዚያም አቡነ አረጋዊ እስክንድርያ መቼ ደረሳችሁ? ወደ ኢትዮጵያ በሁለት ወር ውስጥ ፈጥናችሁ በደህና ለመመለስ እንዲቻላችሁ አላቸው። ከእኛ ዘንድ ወደ እስክንድርያ ሊቀ ጳጳሳት የተላካችሁበት ነገር እንደምን ሆነ አላቸው። ከዚህ በኋላ አባ ጰንጠሌዎን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልንም ታምር ስሙ። እንዳያችሁን ከእናንተ ዘንድ ህዳር 22 ቀን ተነስተን የይቅርታ መልአክ በሚሆን በዑራኤል መሪነት እግሮቻችን እንደ ነፋሳት እየተፋጠኑ ወይም እየሮጡ ያለ ድካም በሶስት ቀን ምጽዋ ወደብ በመድረሳችን ተደንቀናል አለን። ስለዚህ ከአምስት ቀን በኋላ ታኅሳስ አንድ ቀን በመርከብ ተሳፍረን በባህር ላይ ጉዞ ጀመር። ያን ጊዜ ሶስቱ የመላእክት አለቆች ቅዱስ ሚካኤልና ቅዱስ ገብርኤል ቅዱስ ዑራኤልም ወደኛ መጥተው እንደ ዋናተኞች ሆነው በዚሁ በታኅሳስ 12 ቀን ከባህሩ ውስጥ ወደ የብስ ወይም ወደ ደረቅ ቦታ አወጡን። ከባህሩ ከወጣን በኋላ ታኅሳስ 18 ቀን ከሊቀ ጳጳሳቱ ዘንድ ደረስን። መምጣታችን ይነግርልን ዘንድ ለሊቀ ጳጳሳቱ በር ጠባቂ ነገርን። ሁኔታዎችንም ሁሉ አስረዳ ነው። የበሩ ጠባቂ በጣም ተደነቀና ትላንትና ሊቀ ጳጳሳቱ የኢትዮጵያ ሰዎች ወደኛ ይመጣሉ፣ አንዱ ልጅ እግር ሲሆን ሁለተኛው ደግሞ የፊቱ ጢም በጣም ረጅም የሆነ መነኩሴ ነው። ስለሆነም ወደ እኔ ይመጡ ዘንድ አትከልክሏቸው። የጵጵስናን ስልጣን ለመቀበል ወደ እኔም እንደሚመጡ የእግዚአብሔር መልአክ ዑራኤል ነግሮኛል ብሎ አስረድቶናል በማለት ነገራቸው። የሊቀ ጳጳሳቱ በረኛ ይህንን ተናገረና ከሊቀ ጳጳሳቱ ዘንድ ፈጥኖ በመግባት መምጣታችንን ነገረው። ሊቀ ጳጳሳቱ አባት ናቴዎስም ከቤቱ ወጥቶ እኛ ካለንበት ስፍራ ድረስ መጥቶ ተቀበለ። እኛም ያን ጊዜ በፊቱ ሰግደንና ጫማውን ሳምን፣ እሱም አንገታችንን አቅፎ ሰላም ከተባባልን በኋላ ራሳችንን ስመው በፍጹም ደስታ እየተደሰተ ወደ አዳራሹ ይዞን ገባ። እኛም ወደ እሱ የመጣንበትን ነገር ነግረው ዘንድ ተነስተን ቆምን። እሱ ግን ልጆቼ ሆይ የምትሹትም ወይም የምትፈልጉት ሁሉ እኔ ያውቃለሁና ተቀመጡ አለ። የእግዚአብሔር መልአክ ዑራኤል አምላካችን አምላክን ከወለደች ከእመቤታችን ከድንግል ማርያም ተልኮ መጥቶ ፍላጎታችሁን ሁሉ ነግሮኛልና ዓለምን ሁሉ ከፈጠረ ከተወዳጅ ልጇ አስራት አራቱ ሊቃነ ጳጳሳት በአንድነት ተቀምጠው ጠሩትና አምላክን በወለደ ከእመቤታችን በድንግል ማርያምና በገብርኤል በዓል በዚሁ በታኅሳስ 22 ቀን የጵጵስናውን ስርዓተ ጸሎት አደረሱ። ፍሬምናጦስንም ጳጳስ ይሆን ዘንድ ሾሙት። የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስ የእግዚአብሔር መልአክ ዑራኤል በሰው ተመስሎ ስሙ ሰላማ ይሁን ብሎ ነግሮኛልና ይህ ለኢትዮጵያ ሀገር ጳጳስ ሆኖ የተሾመው ሕፃን ስሙ ሰላማ ይሁን ብሎ ለሮማው ሊቀ ጳጳሳት ለአባ ክርስት ደወሉ ነገረው። ሰላማ ማለትም ትርጉሙ በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ ማለት ነው። ፍጻሜውም ጌታችን አምላካችን ከቅድስት ድንግል ማርያም በስጋ ከተወለደ በኋላ ባለው ብርሃናዊ ዘመን መካከል በመነሳቱ ፍቅርና ሰላም ሆኖ ለኢትዮጵያ ሀገር ተሰጠ ማለት ነው። ሊቀ ጳጳሳቱ አባ አትናቴዎስም ይህንን ስም ሁላችሁ ትፈቅዱታላችሁን አላቸው። የሮማውና የቁስጥንጥንያው የሶሪያው አባ ዮሐንስም አሁን የኢየሩሳሌም አባ ቄርሎስ እንዳለው ሊሆን ይገባዋል አሉ። ይህን ከሰሙ በኋላ ደስ አላቸውና አራቱም ሊቃነ ጳጳሳት መንበረ ሲመቱን ከፍ ከፍ አደረጉት። ለጵጵስናው ሹመት የሚገባውንም ጸሎት ለማድረስ ከመንበረ ሲመታቸው ላይ ተነስተው ቆሙ። አባ አትናቴዎስንም በከበረ ከፍተኛ ወንበር ላይ አስቀመጡት። ከራሳቸውም ላይ አክሊላቸውን አውርደው እጁንና እግሩን ሳሙት። ፍሬምናጦስንም
ሰላማ በማለት ጸሎትን በመጸለይ በፍጹም ምስጋና ይገባዋል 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 እያሉ በወርቅ ጥና እያጠኑ ሶስት ጊዜ ዞሩት። ዳግመኛም በሀገራቸው ቋንቋ ያሮስ ያሮስ፣ አኪዮስ አኪዮስ አሉ። የዚህም ትርጓሜ ይገባዋል ይገባዋል ማለት ነው። ጸሎቱ ጵጵስናው ከተፈጸመ በኋላ በቅዳሴው ጊዜ አባ አትናቴዎስ ለቅዳሴው መሪ ሆነና አባ ሰላማንም ከእሱ ጋር ወደ መቅደሱ አስገብቶ በመሰዊያው ወንበር ፊት ለፊት አቆመው። ያን ጊዜ የሮማው ሊቀ ጳጳሳት ተራዳይ ቄስ፣ የኢየሩሳሌምም አባ ቄርሎስ መራሂ ዲያቆን፣ የቁስጥንጥንያው ሊቀ ጳጳሳት በቀኙ፣ የአንጾኪያ ሊቀ ጳጳሳት በግራው ቆሙ። በእንደዚህ ያለ ስርዓት የቁርባኑን ቅዳሴ ጸሎት አደረሱና የአምላካችንን ስጋውንና ደሙን አቀበሉን። ለሚገባቸውም ህዝበ ክርስቲያን ሁሉ አቀበሏቸው። በማግስቱ ማሰናበቱ ቀጥሎ የብርሃን ሰረገላ በምን ሁኔታ ከሰው ወገን አንድ እንኳን ሳይስበው ወደ እኛ ስለመጣ ተሳፈርንና በባህሩ ላይ አድርገን ታህሳስ 28 ቀን የገና ዕለት ወደ እናንተ ተመለስን። በባህሩ ላይ ስንሄድ የባህር ማዕበል ተነሳብን። ጊዜው መንፈቀ ሌሊት ነበር። ወሩም ታህሳስ 29 ጌታችን አምላካችን የተወለደበት ዕለት ነው። ያን ጊዜ ከሰማይ ቅዱስ ዑራኤል ወርዶ የባህሩን ማዕበል ገሰጸውና ጸጥ አለ። ወዲያው ከባህሩ ውስጥ ወደ ሀገራችን ወደ ኢትዮጵያ ባለው የብስ አውጥቶን ወደ ሰማይ አረገ። ከዚህ በኋላ በዚሁ ወር በታህሳስ 30 ቀን ከባህሩ ዳር ተነሳንና አሁን እንደምታዩን ወደ እናንተ ደረስን። ሊቀ ካህናቱ እንበረምና ሁለቱ ነገስታት አብርሃምና አጽብሃ ስምንቱ ቅዱሳኖች በጣም ደስ አላቸው። ከዚህ በኋላ በማግስቱ ጥር አንድ ቀን ጥምቀተ ክርስትና አደረግን። ሁለቱ ነገስታትና ሊቀ ካህናቱ አንበረም፣ የሌዋውያን ካህናት ልጆች፣ ወንድሞች፣ ምዕመናን፣ ህዝብ ሁሉ ተጠመቁ። ታቦተ ጽዮንም አምላክ እንደባረካት ቅዱሳን በሚሆኑ በሐዋርያት ሕግ ቀደሳት። ዘጠኙ ቅዱሳኖቹም ከአባ ሰላማ ጋር ስርዓተ ቅዳሴ አድርሰው የጌታችን የአምላካችን የኢየሱስ ክርስቶስ ስጋ ወደሙን አቀበሏቸው። በጥር 21 ቀን የሶርያው አባ ኤፍሬም በደመና ተጭኖ መጣና በመካከላችን ቆመ። ያን ጊዜ ቅዱስ ዑራኤል ከሰማይ ሆኖ ዛሬ የእመቤታችን የድንግል ማርያም የእረፍቷ በዓል ስለሆነ በዚህ ዕለት አባ ሕርያቆስና ኤፍሬም የቅዳሴው ጸሎት ያድርሱ ወይም ያከናውኑ ብሎ አሰምቶ ተናገረ። በዚህ ዕለት በአክሱም ሀገር እመቤታችን ዘጠኝ ቅዱሳን የሚያቀርቡትን መስዋዕት ለመቀበል ዛሬ ከሰማይ ትወርዳለችና ያን ጊዜ የሰማይ መላእክት የብርሃን ድንኳን ተከሉ። ጌታችን ኢየሱስ ክርስቶስም አክሱም ላይ መጥቶ ተቀመጠ። እናቱ እመቤታችንም ከሐዋርያትና ከነቢያት ሃይማኖታቸው ከቀና ከ318 ከሊቃውንት ጋር ሁና ከሰማይ ወረደች። እኔ አባ ሕርያቆስ ያን ጊዜ መራሂ ቄስ፣ ኤፍሬም መራሂ ዲያቆን፣ አባ ሰላማ በሊቀ ጳጳሳት ማዕረግ፣ ዘጠኙ ቅዱሳኖች በተራዳይነት ተሰይመው በእንዲህ ያለ ሁኔታ የቁርባኑ ስነስርዓት ጀመር። የቁርባኑን ስነስርዓት ካዘጋጀን በኋላ እኛ ተቀብለን ለሁለቱ ነገስታትና ለሚገባቸው ለኢትዮጵያን ሰዎች ሁሉ አቀበልናቸው። የቁርባኑ ስነ ስርዓት ከተፈጸመ በኋላ እመቤታችን ድንግል ማርያም የቁርባናችን ጸሎት ተቀበለችና በልጇ በጌታችን በኢየሱስ ክርስቶስ በረከት ባርካ ወደ ሰማይ አረገች። ከዚህ በኋላ ጥር 22 ቀን በመንፈቀ ሌሊት ቅዱስ ዑራኤል መጥቶ ለእኔና ለሶርያዊ ኤፍሬም ወደ ሀገራችሁ ትሄዱ ዘንድ ተነሱ ሲል ተገልጾ ነገረን። እመቤታችን ድንግል ማርያም የደረሳችሁትን ድርሰትና የቅዳሴውና የውዳሴውን መጽሐፍ ለአባ ሰላማ ስጡትና ጠዋት ወደ አባ እንጦንስ ገዳም ከእኔ ጋር እንሄዳለን፣ መንገዱንም እመራችኋለሁ አለን። ከእኛ ዘንድ ሄደና ለዘጠኙ ቅዱሳንና ለሁለቱ ነገስታት ለአባ ሰላማና ለሊቀ ካህናቱ ለእንበረምም ወደ ሀገራችን የመሄዳችንን ዜና ነገራቸው። ዶሮ ሲጮውም ወደ እኛ መጥተው ከእነሱ በመለየታችን በጣም አዘኑ። ወንድሞቻችን ስለ እመቤታችን ስለ ድንግል ማርያም እንለምናችኋለን። እኛ ገና አዲስ ተክልነንና የጌታችን የኢየሱስ ክርስቶስ ቃለ ወንጌሉን ታስተምሩልናላችሁ፣ ከሀገራችን አትሄዱብን እያሉ አለቀሱ። እኛ የምንሄደው በራሳችን ፍቃድ አይደለም፣ በእግዚአብሔር ፍቃድ ነው እንጂ። ወንድሞቻችን ሆይ በፍቅራችሁ ትዝታ ልታገብሩን አትሞክሩ፣ እንሄድ ዘንድ እንሆ የእግዚአብሔር መልአክ ቅዱስ ዑራኤል አዞናልና ሲል አባ ኤፍሬም ነገራቸው። ነገር ግን በሕይወተ ሥጋ ካለን በየዓመቱ ከዚች ከደብረ ጽዮን አንለይም፣ ብንሞትም ሳንማር በመንፈስ ቅዱስ ተገልጾልን ስለ እመቤታችን ስለ ድንግል ማርያም የደረስነውን ውዳሴዋንና ቅዳሴዋን ለመስማት በአካለ ነፍስ
በዓመት ሁለት ጊዜ እንመጣለን አሏቸው። ይኸውም የሆነው መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ ጽዋ ልቡና አጠጥቶ የተረፈውን ለእኛ ባጠጣን ጊዜ ነው። ያን ጊዜ መንፈሳችን በመንፈስ ቅዱስ መጠጥ ሰከረና ምስጢራትን ለማወቅ አእምሯችን ተከፈተ። ይህንንም ተናግሮ አባ ኤፍሬም የእመቤታችንን የውዳሴዋን መጽሐፍ ለሊቀ ካህናቱ ለአባ እንበረም ሰጠው። እኔም አባ ሕርያቆስ የእመቤታችንን ቅዳሴዋን መጽሐፍ ከሊቀነ ጳጳሳቱ ከአባ ባስሊዮስና ከወንድሙ ከአባ ጎርጎሪዎስ ከዮሐንስ አፈወርቅና ከኤጲፋኒዎስ ሃይማኖታቸው ከቀና ከ318ቱ ሊቃውንት ቅዳሴ ጋር ለአባ ሰላማ ሰጠውት። እነዚህ ሁሉ የእመቤታችን የድንግል ማርያም ባለሟሎች ናቸውና ይህንንም የመልአኩን የቅዱስ ዑራኤልን የድርሳን መጽሐፍ ለሊቀ ካህናቱ ለአባ እንበረም ሰጠውት። ከነጋ በኋላ ሲሸኙን መልአኩ ቅዱስ ዑራኤል ከሰማይ ወርዶ በብርሃን ሰረገላ መጠቀንና ወደ ደመና ውስጥ አውጥቶ መጀመሪያ ስማቸውን ከጠራናቸው አራቱ ሊቃነ ጳጳሳት ካሉበት ከአባ እንጦንስ ገዳም በዘጠኝ ሰዓት አደረሰን። እነሱም አባ ሰላማ ጵጵስና በተሾመ ጊዜ የነበሩ ናቸው። እነዚህ ሁሉ ተሰብስበው የቅዱሳን መነኮሳት አለቃ የሚሆን የአባ ሚካኤልን የገድሉን መጽሐፍ ሲሰሙ ሳለ በመካከላቸው አድርሶን ከፊታችን ተሰወረ። በዚያ ተሰብስበው የነበሩት ሁሉ ባዩን ጊዜ ፈሩ፣ ደነገጡ። ከመደንገጣቸውም የተነሳ ዝም አሉ። ትንሽ ጊዜ ከቆዩ በኋላ ግን በብርሃን ሰረገላ የመምጣታችንን ዜና ጠየቁን። እኛም ያየነውን የእመቤታችን የቅድስት ድንግል ማርያምን ታምራትና የቅዱስ ዑራኤልን ታሪክ ነገርናቸው። ጌታችን ኢየሱስ ክርስቶስም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር በጥር 21 ቀን አክሱም ላይ እንደወረደና የተሰራውን ታሪክ ሁሉ ከመጀመሪያው እስከ መጨረሻው ነገርናቸው። ይህችውም የትላንትናው ዕለት እመቤታችን ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው ዘላለማዊ ሕይወት የተላለፈችበት የበዓሏ ቀን ነበረችና እነሆ በዛሬይቱ በጥር 22 ቀን ደግሞ አክሱም በጠዋት ተነስተን እናንተ ዘንድ በዘጠኝ ሰዓት ደረስን። ያን ጊዜ ይህንን በእኛ ላይ አስቀድሞ የተደረገውን ታምራት በነገርናቸው ጊዜ ፈጽሞ አደነቁ፣ እግዚአብሔርንም አመሰገኑ። እነሱም ከዘጠኙ ቅዱሳን አንዱ አባ ጰንጠሌዎን እንደነገረን ታኅሳስ 22 ቀን በአባ ሰላማ የሹመት ዕለት የሆነውን ታምራት ሁሉ ነገሩት። ስለዚህም ነገር የእግዚአብሔርን ሥራ ከአራቱ ሊቃነ ጳጳሳት ጋር በአንድነት አደነቅን። እነሱም ከእኛ ጋር የነበሩት የእስክንድሪያው አባ አትናቴዎስና የሮማው አባ ክርስቶደውሉ፣ የሶሪያውና የቁስጥንጥንያው አባ ዮሐንስና የአንጾኪያ አባ ሳዊሮስ፣ የኢየሩሳሌሙ ኤጲስቆጶስ አባ ቄርሎስና የአባ እንጦንስ ገዳም አበምኔት አባ ሳሙኤል ናቸው። በዚህ ሁሉ ታምራትና የመላእክት አለቃ የሆነ ለመልአኩ ለቅዱስ ዑራኤል ለክብሩ ዜና ይህንን ሁሉ እንዳደረገ የእነዚህ ሁሉ ምስክሮች ናቸው። ስለዚህ ነገር እነሆ በኢትዮጵያ ውስጥ ያየነውን የቅዱስ ዑራኤልን ታሪክ ሁሉ የጌታችን የኢየሱስ ክርስቶስ ወዳጅ የሚሆን የዮሐንስ ወንጌላዊ ደቀ መዝሙር አብሮኮሮስ በጻፈው መጽሐፍ ላይ ተጨማሪ አድርገን ጽፈናል። ዛሬም ዘውትርም እስከ ዘላለም ድረስ ከአባቱ ከአብና ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ረዳትነት ይህንን ፈጽመናል። ይህ የመላእክት አለቃ የቅዱስ ዑራኤል ድርሳን የተጻፈው ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በስጋ በተወለደ በ244 ዓመት ዓለም በተፈጠረ በ5892 ዓመት የኢትዮጵያ ነገስታት በአብርሃና ጽብሐ ዘመነ መንግስት ከሳቴ ብርሃን አባ ሰላማ ለኢትዮጵያ ጵጵስና በተሾመበት ዘመንና እንዲሁም በአባ ሰላማ እጅ በክርስትና ጥምቀት ህዝብ ቅድስ ተብሎ በተሰየመ በሊቀ ካህናቱ በንበበረም ጊዜ ነው። ይህ የቅዱስ ዑራኤል የድርሳን መጽሐፍ በዩናኒ ቋንቋ ጡመ ልሳን ተብሎ ለተጠራ ለዜማው ባለቤት ለያሬድ አስተማሪ ከሆነው ከቁስጥንጥናው አገር ከብህንሳው ከአባ ሕርያቆስ ደቀ መዝሙር ከአባ ጌዲዮን እየተተረጎመ በአንባ እንበረም እጅ በግዕዝ ቋንቋ ተጻፈ። የመላእክት አለቃ የቅዱስ ዑራኤል ጸሎትና በረከቱ ለዘላለሙ ይሁን፣ አሜን። በወጣቱ በፍሬምናጦስ እና በጰንጠሌዎን ላይ ጓደኛው በባህር ማዕበል በተነሳባቸው ጊዜ የደረስክላቸው ቅዱስ ዑራኤል ሆይ ኃይሎች ከሰማይ መጥተው በባህሩ ማዕበል ጸጥ አደረጉት። እንደ ዋናተኛ ሆነው ተስፋ የቆረጡትንም የብስ ረገጡ፣ ከባህርም ወጡ።
ወጥተዋል። ከእግዚአብሔር ዘንድ ባለሟልነትን አግኝተህ ስለ አዲስ ምስጢረ ክህነት ከላይ ከሰማይ መጥተህ ስለ ሰላማ ጳጳስ መሆን ለሊቀ ካህናቱ ለእንበረም ገለጽ። ዳግመኛም ሰላማ ተብሎ እንዲሰየም በአባ ቄርሎስ አንደበት ተናገርህ። ለአትናቴዎስም እጥፍ የመንፈስ ጸጋ እንዳደረበት አስረዳ። ሕርያቆስና ኤፍሬም የሥላሴ ማደሪያ በምትሆን በጽዮን አዳራሽ ተገናኝተው መስዋዕት እንዲሰዉ ተመረጡ። ለቅዳሴው መሪ ሆኖ እነሱ የሚያቀርቡት መስዋዕት ይበልጣልና ከቀድሞ መስዋዕት በሙሴ ሕግ ከሚቀርበው። ስለዚህ የምስጋና ባለቤት አምላክ ከእናቱ ጋር ከሰማይ ወርደው ነውር ነቀፋ የሌለበት የቁርባናቸውን ጸሎት ተቀበላቸው። ለእግዚአብሔርና ለእናቱ ለድንግል ማርያም ምስጋና ይሁን። ለእኛም ለዘላለሙ ምሕረት ይቅርታ ይደረግልን፣ አሜን። አምላክ ቅዱስ ሆይ አምላክ አባ እንጦንስ ስለከበረ ስለታቸው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረት በቸርነቱ ያስበን፣ ይቅርታው ቸርነቱ ይደረግልን። የሊቀ መልአኩ የቅዱስ ዑራኤል ቃል ኪዳን፣ የአባ እንጦንስ ቃል ኪዳን፣ የወላዲተ አምላክ ረድኤት በረከት ከሁላችን ከሀገራችን ከቅድስት ቤተክርስቲያናችን ከመላ ሕዝበ ክርስቲያን ጋር ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት መንግሥተ ሥላሴ ዘላለም ናት።